tots, per aquí d'una patata cada vineta que hi haurà ser, en gas o algú, en digues el meu màtrec, t'empanyau i amb el tot que així que feia, va fer la patata, és fet, que el tot que feia, ets, peazos i ets el ple, va tenir l'ebre, veiem per si que fa i no va ser l'altre que ten, i a un moment de gà, en ja gàrem més tard, ni fer de l'opa que no. Ho deus a tenir la setmana, መስፈራት እንደውላ በመመዝገብ ስራ መጀመርና ገቢን ማሳደግ ለሁሉ ክፍት ነው። ስለዚህ አሁን ሁሉ ይምጡና ይመዝገቡ። ኑ አብረን ስራ ምግብና መጠለያ በግብታ ጣኝ ዋጋ እናቀርባለን። በተዝዳኪ ትጋ እናመሰግናለን። ጥያቄዎች አሉ። እዚህ ተቀበሉ። የመጣችሁበትን ተቋምና ስማችሁን እያስተዋወቃችሁ ይው ካሳ ካድስ አድማስ። ሁለት ጥያቄዎች አሉ። በበይነ መረብ ለሽያጭ የሚቀርቡት አገልግሎቶች ላክናቸው ወይስ ናቸው? አንደኛው። ሁለተኛው የቴሌቪዥን ፕሮግራሙ አየር ሰዓት ደስታችሁ ነው ወይስ ጣቢያ ነው? ቆንጆ ተሾመ ባላለ ከትርታይ ፌምና ኢኮሜርስ በተመለከተ ነው እንግዲህ ዛሬ ዋና መርሃ ግብሩና ገበሬው በዚህ መርሃ ግብር ላይ ተሳታፊ የሚሆንበት መንገድ እንዴት ነው? ቴክኖሎጂውንስ በቀላሉ ማግኘትና መላመድ ይችላል ወይ? ከስሙ አንፃር ገበሬውን ምን ያህል ያሳትፋል የሚለው ይመለስ ነው። እሺ መሰረት ባለን ካሻንቴ ለሚያፈር ወደ የፈጠረው ነገር ላይ ያለው ነው። ተዛሮ ተዛሮ ለማረጋጨ ኑሮ ድምጽ ለማቃደድ በቀጥታ ከዲሮ ለማምጣት በደረጃው ማከፋፈል ይችላል ያላችሁት ምርቶች አሉና እኔ ምርቶች ምን ናቸው ተመለስ ይችላል። ሁለተኛው ጥያቄ ምንድነው? ከተለያዩ ማውጣቶች የተወጣጡ በተለይ ረሃብ ከተማ ላይ ተቀምጣ አሁን ረሃብ ከመሆኑ ሲሰሩ ይወራል ተብሎ ኮሚቴዎች አሉ። ስራ ጀምሮ የተቃለለ ነገር አለ የተፈጠመው ያለው እንደው ምን መስራት ታንሱት ከተወሰደ ታንሱት ከተወሰደ ታንሱት ከተወሰደ ታንሱት ከተወሰደ ታንሱት ከተወሰደ ታንሱት ኮሚሽን ያቀርባል። ከያቱም አውቃይ ዲጂታል ማርኬቱ የ
የሚሰራበት ነው። ቴሌግራም ነው የሚሸጠዋሉ፣ ዌብሳይትም ዲጂታል ማርኬቱ በግላቸው የሚንቀሳቀሱ ብዙ ያለው ነቅ ከዚያ ባሻገር የናንተ ጥንባ ነው። ምን ያክል ኮሚሽን ምን ያክል ስለሆነ ለሰዎች ውስጥ በግሎ በቴሌግራም ይሰራለ እናንተ ጋር መምጣት ይሆናል ያስገድለው ሚሽ ነው የተለየ ማለት ነው። ወደ መልስ ሄዳለ። እሺ፣ የመጀመሪያ ግን ከአዲስ አድማስ መስሪ ይ መስለኛል ሁለት ጥያቄዎች ናቸው የተጠየቁን። አንደኛው ፕሮዳክቶች አቫለብ ናቸው ወይ ነው። እናንተ ናቸው ወይ ሁሉ የራሳቸው ናቸው ወይ? ሁለተኛ ደግሞ ቴሌቪዥን በተመለከተ ነው። ፕሮዳክቶችን በተመለከተ የእኛም ብቻ አይደሉም። አብዛኛዎቹ ፕሮዳክቶች እንዳው የሌሎች ስራ አከፋፋዮች ናቸው፣ አምራቾች ናቸው። እና ከዛም አልፈን ደግሞ ወደፊት ቬንደሮች ሲሆኑ ደግሞ ኔሴሰሪ እኛም ጋር ላይሆኑ ይችላሉ ፕሮዳክቶች። ቅድም የወርሃውስ ጥያቄ ተነስቷል። ኔሴሰሪ ወርሃውሱ እኛ ጋር መሆን የለበትም፣ ወርሃውስ እነሱ ጋር ይሆናል። ግዥ እንደተፈጸመ ኦርደሩን እንፈጽም እና እኛ ጋር መጥቶ ዲስትሪቢዩት እናደርጋለን። ትላልቅ እቃዎች ከሆኑ ደግሞ ራሱ ቬንደሩ ራሱ ቀጥታ ዲስትሪቢዩት። ለምሳሌ ሶፋ ቢታዘዝ ዳዝ ሜክ ሴንስ እኛ ወርሃውስ አምጥቶ ደግሞ እንደገና መሆን መላኩ አይሆንም። ግን ራሱ ሶፋው ክፍያው እንደተፈጸመ ከቬንደሮች ጋር ያለ ስምምነት እነሱ ቀጥታ ዴሊቨር እንዲያደርጉ። ስለዚህ ፕላትፎርሙን ይጠቀማል፣ ፕላትፎርሙን ይጠቀሙ። ስለዚህ ኤሴንሻሊ ፕሮዳክቶች እኛ ብቻ አይደሉም የሚለው ነው። ሁለተኛው ከገበረ ቴሌቪዥን በተመለከተ ገበረ ቴሌቪዥን ለመኛ ቴሌቪዥን ጣቢያ አየር ሰዓት ገዝተን አይደለም። አሁን ማለት ከሌላ ቴሌቪዥን ላይ ገዝተን አይደለም። ራሱ ኢንሻለ እዚህ ነው ጽህፈት ቤት የሚሆነው እዚህ ቢልዲንጋችን ላይ አሁን ይደረጋል እና ሙሉ ራሱን የቻለ ቴሌቪዥን ጣቢያ ነው የሚሆነው ማለት ነው። ስለዚህ ሌላ የስራ እድል ማለት ነው። ሌላ ስራ እንግዲህ ጣቢያ ሆነ ብዙ ሰው በነገራችን ላይ ብዙ የስራ እድል ይፈጥራል። ስለዚህ ከሌሎች ጋር ለማስከብለል ስለሆነ ሳይሆን መታኮት ካለ ጋዜጠኛ ሰሞኑን በቅርብ ሽሮች እና ቫካንሲዎች እናወጣለን መቅጠር እንጀምራለን እና ራሱን የቻለ ቴሌቪዥን ጣቢያ ነው የሚሆነው። ሁለተኛውን የገበሬው በዚህ መራገቡን ላይ ቴክኖሎጂ ገበሬው ያተሳታቸው በተቻለ መጠን ይህንን እኛም ይህንን ነገር ስናጠራው መጀመሪያ ላይ ብዙ ሰው ኢኮሜርሱን ፕላትፎርም ይጠቀማል ብለን አላሰብነው። የሀገራችን ተጨባጭ ሁኔታ እንደምታውቁት እስከዚህም የቴክኖሎጂ አጠቃቀም ለዚህ ነው 1958 ላይ ብዙ ትኩረት የተሰጠ እና ብዙ ሰው ስልክ ደውሎ መጠቀም ይችላል። ኖርማል ኢቨን ስማርትፎን ባይኖረው እንኳን ዩኤስኤስዲ በሱ ኖርማል ስልኮችን ተጠቅሞ እንኳ መክፈል የሚችልበት ሁኔታ ነው ያለው። ስለዚህ ገበሬውም አንደኛ ምርትን ወደፊት እንግዲህ እኛ ስንል ከተሞች ላይ ብቻ ሳይሆን ኤቭሪ ኮርነር ለማድረስ የምንችልባቸው ሁኔታዎች ሁሉ ማለት። ስለዚህ ገበሬው አንደኛ ምርቱንም አስገብቶ መሸጥ ከፈለገ ሊሸጥ የሚችልበት ሁኔታ ቀስ እያለ እየሰፋ ሲሄድ ማለት ነው። በቀጣይነት ደግሞ ገበሬውም ራሱ ኮንሱመርነት አኳያ መግዛት የሚፈልጋቸው ነገሮች አሁን ማዳበሪያዎች ይጠይቃሉ፣ ገበሬዎች መድኃኒቶች ይጠይቃሉ። ፓይለት ቴስት ሲደረግ ነበር የነበረው እና ጥያቄ ያለ። ስለዚህ መጠቀም ይችላል። ግን ስማርትፎን ብቻ መያዝ የለበትም። ኢኮሜርስ ላይ ገብቶ በኢኮሜርስ ላይ ኦርደር ማድረግ የለበትም። 9858 ደውሎ በዛ መሰረት ሰርቪሱ ሊያገኝ ይችላል። ስለዚህ ላይ የሚጨምረው ነገር ካለ የገበሬው እሱ በሱ መሰረት ከራሻም ኑሮ ውድነትን ለማቆም ምን ምርቶችን ነው እንግዲህ አቅማችን በፈቀደ መጠን እንግዲህ እስካሁን ድረስ እያደረግን ያለ ነው። መክፈዝ ብላክ በመጀመሪያ ደረጃ አገልግሎት የሚሰጠው ለገበሬው ገበሬውን እንዴት ነው ገበሬውን በመርዳት እና አንደኛ ምርት እንዲያመርት በማድረግ ስኬል በማድረግ ምርቱን ዋጋ እንዲቀንስ ለማድረግ ነው። ሌላኛው ደግሞ ከገበሬዎች ጋር ምርቱን ማርኬት ላይ እንዲያገኙ ማድረግ ነው። ከገበሬው ጋር ምርት ወስደን ለሸማች ማህበረሰብ ማድረግ ነው። ሁለተኛው አገልግሎት ደግሞ ለሸማቹ ማህበረሰብ በተቻለ መጠን በቀጥታ ምርትን ከገበሬ አምጥቶ ለሸማቹ ማህበረሰብ በርካሽ ነው የሚሸጥ እና በዚህ ሂደት ውስጥ እኛ ፐርፐዝ ብላክ ሰርቪስ ቻርጅ ብቻ ነው። ለምሳሌ አሁን ምሳሌ ለመጥቀስ ያህል ሙዝ ለምሳሌ ከገበሬው ጋር በሀያ ብር ያው ከገዛን ሰርቪስ ቻርጃችን ፍላት ሬት 10% ቻርጅ ይሆናል። ያን 10% 22 ብር መጣ ማለት ነው። ሀያ ብር ከሆነ 10% 2 ብር ነው፣ 22 ብር። አዲስ አበባ ላይ ሙዝ 60 ብር ከሆነ እኛ የምንሸጠው በ22 ብር የምንሸጠው እንፋቅ በ22 ብር በ20 ብር የምንሸጠው በገበሬው በገዛንበት ዋጋ ይሸጥና ከዛ በኋላ ሪሲቱ ላይ ምን ይጨመራል? 10% ሰርቪስ ቻርጅ 2 ብር ይጨመራል። 15% ባ
15% ባን 3 ብር ይላል 3 ብር ይጨመራል ስለዚህ 25 ብር ይሆናል ማለት ነው no matter what the price of the አሁንኛ ጋራ ባለፈው አቃለው ሌላ ቦታ ቲማቲም ራሱ አሁን ስንት ነው 80 ብር ሌላ ቦታ ደግሞ ሲሸጥ አንዳንድ ምርቶች ለምሳሌ 60 ብር ሌላ ቦታ የሚሸጥ እኛ ጋራ 30 ምናምን ብር የሚሸጡ ምርቶች አሉ አንዳንድ ምርቶች ላይ ያው በጣም እንትም በሚመጣበት ጊዜ ያው ወደ ማርኬቱ የሚጠጋበት ሁኔታ ነው ግን ኢዳዝን ማተር እኛ ማርኬቱ ምን ያህል ነው ዋጋ የሚያወጣውና ከዛኛ ምን ያህል ቀንሰን እንሽት አይደለም ያ ፕሪንሲፕል ግልጽ እንዲሆንላችሁ ፈልጌ ከገበሬው በስንት ብር ነው የሚገዛው ለምሳሌ አሁን አንዳንድ ሰዎች ከገበሬው ነው የሚመጣው ለምን በ15 ብር አስይጡም ይላል ገበሬው በአሁኑ ሰዓት ስንኩት በ15 ብር አይሸጥም ግልጽ ነው ለእኛ ከገበሬው ጋር በ40 ብር ከገዛ አሁን ቲማቲም ለምሳሌ በ40 ብር ከገዛን ያው 10% እኛ 15% ተጨምሮበት ነው የሚሸጠው ግልጽ ነው ስለዚህ ኤሴንሻሊ የፐርፐስ ብላክ ፖሊሲ ምንድነው ከገበሬው በገዛበት ዋጋ መሸጥ ስለዚህ ኤሴንሻሊ ዋጋውን ስናወጣ ታውታላችሁ በነገራችን ላይ ይለጠፋል እስከ እንትናችን ላይ ኤቭሪ በሳምንት 3 ቀን ዋጋው ይወጣል ከገበሬው የተገዛበት ዋጋ ትላልቅ ሱፐር ማርኬቶች ጋር ያሉት ዋጋ አትክልት ተምን ጋርመንት ያለበት ዋጋ እናወጣለን አሰውን ያን ያየ ፌር ነው ወይ ዋጋውን የሚለው ጋር ስለዚህ ኤሴንሻሊ በእንደዚህ አይነት የተለያዩ ምርቶች በተለያዩ ሁኔታዎች ላይ እያቀረብን ያለ ነው በተመጣጣኝ ዋጋ ከሽንኩርት ጀምሮ ቲማቲም ብንል ለሰው ልጅ የሚያስፈልጉ አትክልትና ፍራፍሬዎችን እያቀረብን ዋጋ ማለት ነው ረሃብን ለመቀነስ የተጀመረው ጅማሮ የሙቭመንት አገንስት ሃንገር የሚባል የጸረ ረሃብ እንቅስቃሴ ተጀምሯል ኮሚቴዎቹ ተቋቁመዋል ምን ያህል ሰርተዋል ለተባለ ገና ብዙ መንቀሳቀስ ይጠበቅባቸዋል ከእሱ ጋር የተገናኙ ብዙ ፕሮጀክቶች አሉ እና ያው አሁን እኛም በሌሎች ፕሮጀክቶች ላይ ስለተወጠረ ነው እንጂ ይህ ፕሮጀክት ትልቅ እንትን ሆኖ እነዚህን ረሃብተኞችን አሁን ባለን የቢዝነስ ሞዴል አማካኝነት ገንዘብ እርዳታ ከመስጠት ይልቅ እነዛን ያን ኮሌክት የሚደረገውን ኢንቨስትመንት እነሱ ሊረዳ በሚችል መልኩ በብድር መልክ የተሰጣቸው ወደ ኢንቨስትመንት ሊገቡ የሚችሉበትን ሂደት ማድረግ እና እስከ መንደሮች ከዚህ በፊት ሰምታችሁ ሊሆን ይችላል የካሽ ማሙድ መንደር ምናምን ተብሎ ለመገንባት የታስቡ 1000 መንደሮች አሉ 1000 ገበሬዎችን የሚያካትቱ መንደሮች እሱን የመስራት ፕሮጀክት ነው ከእሱ ጋር በተገናኘ ትላልቅ ዓለም አቀፍም የፋንድሬዚንግ አክቲቪቲዎችን ሞቢላይዝ የማድረግ ሂደት ነው ያለው እና አንፎርችኔትሊ እኛም ባለፉት 2 ወራት ውስጥ በብዛት ተጠንቀን የነበረ በዚህ በትልቁ የታወር ፕሮጀክት ላይ ስቲሙ በሙሉ ኢንቮልቭ አድርጎ ስለነበረ ይሄ ፕሮጀክት ለጊዜው በታሰበው ፍጥነትና በታሰበው ስኬል እየተንቀሳቀሰ አይደለም ነገር ግን አሁን በቀጣይነት በስፋት የምንቀሳቀስበት ይሆናል ሙሉ ቀን ከኤፍኤም በሁሉም የሀገራችን ክፍሎች ምን ያህል ነው አክቲቭ ናቸው የሚል ይባል ያ እንግዲህ አሁን ስቴፕ ባይ ስቴፕ ነው ፌዝ ባይ ፌዝ አሁን በፓይለት ደረጃ ላይ ከተሞች የተወሰኑ ከተሞች ላይ ሞክረን ምርትን ማዳረስ ጀምረናል በቀጣይነት ግን ያው በሁሉም ክልል እንደተባለ 10000 ዲስትሪቢሽን ሴንተርስ ኦል ኦቨር ዘ ካንትሪ ሁሉም የሀገሪቱ ክፍሎች ውስጥ ለማዳረስ ነው ያሰብነው በእኛ በኩል ሩቅ እንደማይሆን በመላው ሀገሪቱ ምክንያቱም ከየትም ኮርነር ኢትዮጵያ ውስጥ ትራንስፖርት ሊደርስ በሚችልበት አካባቢ አከፋፋዮች መመዝገብ ይችላል በጣም ሲምፕል ነው 9858 ይደውላሉ ማከፋፈል ይፈልጋሉ ይላሉ ከነሱ የሚጠበቅበት በተለይ አከፋፋይ ስል ሁለት አይነት ነው አንደኛ ግለሰብ አከፋፋይ which is anybody ስልክ ደውሎ አከፋፋይ መሆን ይፈልጋሉ ስልኩን ማስመዝገብ ይቻላል የሚፈለገው ኢንፎርሜሽን መስጠት ነው ሌላ ሪኳርመንት የለም ነገር ግን ደግሞ የማከፋፈያ ሴንተሮች ማዕከላት ያላቸዋል እነሱ ምንድናቸው ምርቱን ከአዲስ አበባ ለምሳሌ ሄዶ አርሲ ነገሌ ላይ ከሆነ አርሲ ነገሌ አሁን ቴሌ ላይ ታችኋል የቴሌ አካውንት ሲያጆን ክሊኒ ሳፋሪኮም የሚል አሁን እንደዚህ አይነት የሚኖር እንትኖች ስለዚህ እንደዚህ ሰዎች ምንድነው ምርት ይሄድና እዛ እነሱ ጋራ ቦታ ይደረጋል የገዙት ሰዎች ምርቱን ወይንም ደግሞ እንደዚህ ያከፋፋይ ግለሰብ አካባቢ ምርቱን ያስተሰጡ ሰዎች ከዛ ቦታ ይወስዱና ለገዙ ሰዎች ይሰጣሉ ወይ የገዙ ሰዎች ከዛ ሴንተር ላይ ሄደው ምርት ይወስዳሉ ግልጽ ነው እንደዛ ነው የሚደረገው ስለዚህ anywhere በእኛ በኩል ይሄን ያህል እዚህ መምጣት አያስፈልገው ሌላ ብዙ ሪኳርመንት ሳይኖረው በቀላሉ ኢትዮጵያ ውስጥ ባሉ ከተሞች ላይ በሙሉ እና ትራንስፖርት ሊገባባቸው የሚችሉና ሰላም ባለበት አካባቢዎች በሙሉ በአጭር ጊዜ ውስጥ በጣም ብዙ አከፋፋዮች ይኖሩናል ብለን ነው የምናስበው ደውሎ ብቻ ነው መመዝገብ ይጠበቅባቸው ሪኳርመንቱ
ቦታ እንዲኖራቸውና አይ ቲንክ ላይሰንስ እንዲኖራቸው ብቻ ነው የሚጠበቀው የተዋደሰ ንግድ ፍቃድ ያስካላቸው ድረስ እነሱ ባደራ ምርትን የማከፋፈል ሂደት ይኖራል። ስለዚህ እሱ ነው። ከገበሬው ዳት ከም 9858 ነበር ካለ እሷ ጥያቄ ነበር ግራፊክ ካለው አካባቢ ማን ነበረ ብሎ ሙሉ ቀን ይጠየቅ ነው። እንግዲህ እናንተ ማስተዋወቅ ያለ እንዴት አድርጎ ማርኬት ለማድረግ እንደታሰበ እሱን ያው ከንተ ስራዝ ነው ታስረዳለ። አብርሃም ማቲ ከገረት ግን ተሞክሮ አላችሁ ወይ? ስለትችላለ ዌርሃውስን በተመለከተ ባለ ዝግጅት ተናገዱ። ኮሚሽኑን በተመለከተ ኮሚሽኑ እንዴት ነው ለመስራት ያሰበው? ፐርፐዝ ብላክ አብሮ በመስራት ነው የሚያስበው። ስለዚህ ፐርፐዝ ብላክ ከሚያገኘው ኮሚሽን ላይ አብሳባ ሲምፕል ፌር ነው። አብዛኛውን ስራ እንስራለን። ሰዎች ስልካቸውን ተጠቅመው እሱ ለምሳሌ አሁን እድር ላይ ቁጭ ብለን እናወራለን። ስለ ፐርፐዝ ብላክ አወራለታለሁ። ሼር መግዛት ይፈልጋል። ኦኬ ሼር መግዛት ይፈልጋል። ግን አውርቼ ብቻ ያ ሁ 9858 አይዘር እሱ ደውሎ እኔ ስልክ ያስገባና ቅድም እንዳያችሁት እኔ ኮሚሽን እናገኛለን። እድራችን ጠላችን እየጠጣ ነው ማለት በልጅ ወር ደግሞ እኔ ደውልና እኔ አስገብቼ ሼር ገዝቼ እሱን አስከፍላለሁ። ሀገር ሲምፕል አሁን ሰው እንዲሰራ እንደዚህ ነው። ስለዚህ ማንም ሰው ገንዘብ ሳይኖረው ዌርሃውስ ሳያስፈልገው ኦፊስ ሳያስፈልገው ምንም ሳያስፈልገው በቀላሉ ምግብ እየተጫወተ የሚፈልግበት ቦታ ስቴዲየም ቁጭ ብሎ ሊሆን ይችላል፣ ድሩስ ቁጭ ብሎ ሊሆን ይችላል፣ መስሪያ ቤቱ ቁጭ ብሎ ሊሆን ይችላል። በምሳ ሰዓቱ ላይ ስራ ሊሰራ ይችላል። የሆነ ሰው እቃ መግዛት የሚፈልግ ከሆነ በቀላሉ እዛ ቁጭ ብሎ ተነጋግሮ ያስሸጥ ይችላል። እና በዚህ አይነት መንገድ ይሆናል። ኮሚሽኑ ሲመጣ ኮሚሽኑ 50-50 ነው። ስለዚህ የኮሚሽኑ ልክ ስንት ነው የሚባል እንደ ቀባይ ወጥቶለታል። 10% ጀምሮ እስከ 2% ድረስ ይላል። ለምክንያቱም ትላልቅ ኳስ ቤት ቢያሸጥ 10% ጤቅ አይችልም ማለት ያዚህ የገንዘቡ መጠን ነው የሚወስነው። የኮሚሽኑ በጣም ትላልቅ ወጪ ቤት ያሸጥ ለምሳሌ ቤት ያሸጠው ሰውዬ አይ ቲንክ 2% በላይ ከሆነ 2% ከ2 ፐርሰንት ጀምሮ ትናንሽ እቃዎች አብዛኛው ኮንሱመር ጉድስ ይኖራሉ ብለን የምናስበው ከ10% ይሄዳል ማለት ነው። በዚህ ሂደት ውስጥ ሌላው በዚህ አጋጣሚ መናገር የምንፈልገው ሰዎች ለምሳሌ ገንዘብ ላይኖራቸው ይችላል። ወርዋቴቨር አሁን አንዱ ከሌሎች ባንኮች ጋር አብረን እንሰራ ያለ አሁን ባለፈውም ሰምታቸዋል። ቴሌና ንግድ ባንክ፣ ቴሌና ዳሸን፣ የተለያዩ ተቋማት ራሱ የፋይናንስ ተቋማት ብድር መስጠት ጀምሯል። አሁን ከዳሸን ጋር ከዱባይ ያለ ጋራ ተስማም ስምምነት አለ እና አሁን ምንድነው ሰዎች ኢቭን ካሽ እንኳን ባይኖራቸው በዱቤ እቃ መግዛት የሚችሉበት ሁኔታ ሁሉ ፋሲሊቴት ያለ። ስለዚህ በእኛ በኩል በቃ በአሁኑ ሰዓት ሰው በአሁኑ በጣም ይቀርማቸዋል። ጎንደር ባለፉ ሳምንት ሄደን ሙዝ 90 ብር አንድ ኪሎ ኖርሙስ ወርቅ የሚገርም ነገር ነው እና ያ ለምን ይሆናል? ስለዚህ በጣም ብዙ ዲማንድ በተለይ ክፍለ ሀገር አካባቢ ትንሽ ነገር ለመግዛት ከአዲስ አበባ ከጎንደር ወይም ከጎጃም ወይም ከሳምር ከሀረር አዲስ አበባ ድረስ መምጣት የለም ሞባይል ለመግዛት ወይ ጆሮ ወርቅ ለመግዛት ዳዝ ሜክ ሴንስ። ስለዚህ ዳት ካይንድ ኦፍ ትልቅ ኢንቴግሬትድ የሆነ ሲስተም እና ፕላትፎርም ለመዘርጋት ያሰቡ እና በዚህ ሂደት ውስጥ ሁሉን ሰራተኛ የሚያደርግ ማከፋፋይ የሚያደርግ ሂደት ሁለት ነገሮች ላይ ለማድረግ የመጀመሪያ የኑሮ ውድነትን ለማጥፋት ያተኮራችሁት ምን ምን አይነት ነገሮች ላይ ነው? ጊዜ ስለዚህ ከእሱ ጋር በተያያዘ እኛ ሁለት ነገሮች ላይ በፎክስ ያደርግናል። በመጀመሪያ ደረጃ ጥናቶች እንደሚያሳዩት 58% የኑሮ ውድነትን የሚያመጣው ምግብ ነው። ስለዚህ እነዚህ ሁለት ነገሮች ላይ በአጠቃላይ እንሰራለን ማለት ነው። ሁለተኛ ደግሞ ከዚህ ላይ ደግሞ ከምግብ ላይ ደግሞ እንደገና ደግሞ አሁን ሌል ተጨማሪ 12% ደግሞ የኑሮ ውድነት የሚጨምሩት ደግሞ ይሄ ፋስት ሙቪንግ ኮንሱመር ጉድስ የሚባሉት የዕለት ፍጆታ የሆኑት እነሱ ናቸው እና እነዚህ ሁለት ነገሮች ላይ ፎከስ አድርገን የኢንዱስትሪ ምርቶች እና ምግቦች ላይ እየሰራ ነው። በዚህ ብቻ ይህንን እንኳን ማኔጅ ብናደርግ ወደ 58ና 12 ማለት ወደ 7% አካባቢ የኑሮ ውድነት መቀነስ የሚያስችል ነገር ነው ማለት ነው። አሁን ደግሞ በቅርቡ ደግሞ አፎርደብል ሃውሲንግ ስለምንጀምር
ያ መጠለያ ደግሞ ትልቅ ችግር ነው አይደል? ያውላችሁ እንደምናውቀው ስለዚህ አፎርደብል ሃውሲንግ ሲጀምር ደግሞ ጠጋይናል 100% የነበረው የሚለውትነት ወደ 80 ምን እየሄደ አብዛኛውን ነገሮች መቅረፍ የሚቻልበት ስራ እየሰራ ነው። ስለዚህ የኑሮ ውድነትን በኢትዮጵያ ታሪክ እናደርጋለን ስንል ሜጀር የሆኑት ነገሮች ምንድናቸው? ፋስት ሙቪንግ ኮንሱመር ጉድስ፣ ምግብ፣ የምግብ ባጠቃላይ የምግብ ምርቶች እና ከዛ ደግሞ መጠለያ። ስለዚህ እነዚህ ላይ ፎከስ እናደርገው ማለት ነው። ሁሉም የሀገሪቱ ክፍሎች ላይ ምርቶች ሁኔታ አለው የሚለውን ይሄ የቬንደር ማኔጅመንት ፕላትፎርም ነው። ይዘ በአጠቃላይ ፕላትፎርም ነን እንጂ ያ ዌራውስ አለ። ዌራውሱ ባለበት ሁሉም ሰው ባለበት ቦታ ራሱ ዌራውስ ይሆናል። ለዛ ነው ሁሉም ሰው ነጋዴ፣ ሁሉም ሰው አከፋፋይ፣ ሁሉም ሰው ሰራተኛ ይሆናል ነው ማለት ነው። ለምሳሌ ባህር ዳር ላይ ብንታዘዝ ባህር ዳር ላይ ቬንደር ካለን ለሱ ነው ቅድሚያ የሚሰጠው ማለት ነው። ከሌለ ብቻ ነው አሁን ከዚህ ሙሉ የሚያደርግለት። ለምሳሌ አንዳንድ መሰረት ቴክኖሎጂካል የሆኑ መድኃኒት እንደዚህ እንደዚህ ያለ የሆኑ ነገሮች ሁሉም ቦታ ላይ ያገኙ ይችላሉ። እንደዛ ሲሆን የተለያዩ አይነት የዲስትሪቢሽን ቻናሎችን ተጠቅመን ይሄ ከሚያደርሱ ለምሳሌ የሀገር አቋራጭ መኪኖች አሉ አይደለ? ከእነሱ ጋር አግሪመንት ፈርመናል። እነሱ እንዲወስዱ ግን ነው የምናደርገው። በአብዛኛው ግን ልክ አሁን የእኛ ማነው ራይድ እና በቃ በአጠቃላይ የት እንደሚከተለው ቅርብ የሆነው አካል ሰፕላይ እንዲያደርግላቸው የሚጠቀምበት ፕላትፎርም ነው እና በመጀመሪያ ደረጃ የዌርሃውስ ሜንታሊቲ ሳይሆን የፕላትፎርም ሜንታሊቲ እንደሆነ እንድታውቁ። ዌርሃውሱ ማለት እኛ የኦንላይን ዌርሃውስ ነው። ስለዚህ እዛ ጋር እንዳለ እናውቃለን፣ ስቶካቸውን እናውቃለን። ስቶካቸው በየራሳቸው ቦታ ነው ያለው። ያንን ነገር ነው የምናደርግላቸው ማለት ነው። ከዛው ጋር ተያይዞ ከገበሬው ዶት ኮም እና 9858 ደግሞ ለሁሉም አክሰሰብል ላይ ይሆናል ወይ፣ በተለይ ደግሞ ክፍለ ሀገር ገጠር ላለው ሰው አክሰሰብል ይሆናል ወይ ለሚለው በአሁኑ ሰዓት ሁሉም ሰው አትሊስት እንትን አለው ሞባይል አፕሊኬሽን አለው አፕሊኬሽኑን መጠቀም ለማይችል ሰው ሲባል ነው አብዛኞቹን ሰዎች የኮሚሽን ኤጀንቶች እንዲሆን ያደረገው ማለት ነው። ለምሳሌ እኔ አፕሊኬሽኑን ላጠቀም ይችላለሁ፣ ግን ልጄ ደግሞ አጠገቤ ሊችለው ይችላል ያለ ነገር እና እሱ ቢያደረግልኝ እሱን ኮሚሽን ያገኛል፣ እኔም ደግሞ ምርት መግዛት ይችላለሁ ማለት ነው። እና እንደዛ አይነት አፕሮች ለመጠቀሙ ማርኬቲንግ ኢንፍራስትራክቸሩ በዛ መሰረት ነው የሚሰራው። ስለዚህ ባሉበት በቅርብ ነው የሚሆነው። ሰዎች ደግሞ የተለያየ አይነት አጠቃቀም እንዲጠቀሙ አድርገናል። 9858 ግን ወሳኙ እንትናችን ነው ማለት ነው፣ ፕላትፎርማችን ይሆናል ማለት ነው። ዌርሃውስ ፖቴንሻል ያልከው እሱ ያልተነሱ ነው። ኮሚሽን ምን ያህል ታስከፍሉ ተብሎ ተመልሷል። የተለየ የሚያደርጋችሁ ምንድን ነው የሚለው እኛ ምንም የተለየ ነገር እንድንሆንም አይደለም የምንፈልገው። በጣም በላርጅ ስኬል በመስራት ብዙ አላማችን የተለየ የሚያደርገ የኑሮ ውድነትን በኢትዮጵያ ታሪክ እናደርጋለን ብለን መጀመራችን ነው። ስለዚህ መሰረታዊ የሆነው ነገር እንትን አለ ፒውርሊ ቢዝነስ ኦሪየንትድ ሳይሆን ሶሻል ኢምፓክትን ለማምጣት የሚደረግ ቢዝነስ መሆኑ ነው ልዩ የሚያደርገው። በላርጅ ስኬል እና በሜጋ ፕሮጀክቶች ላይ ስለሆነ ብዙ ነገሮች የምንሰራው ያ ነው የተለየ የሚያደርገን። ግን ኦንላይን ፕላትፎርሞች ኤቭሪዌር አሉ አይደለ? ከትንንሽ ጀምሮ ትልቆች አሉ። እኛን ልዩ የሚያደርገን ግን ማርካፕ የሆነ 10% ብቻ ነው ቻርጅ የምናደርገው። ይሄ ትልቅ ነገር ነው። በላርጅ ስኬል ነው የምንሰራው። ከቮሊዩም ደግሞ እናገኛለን ብለን ስለምናስብ ትልቅ ነገር ነው። እንዳሁን ከ10% ሁልጊዜ ቮሊዩሙ በጨመረ ቁጥር ደግሞ ከ10% እየወረድን እስከ 2% ድረስ ወርደን ነው የምንሰራው እና አንዱ እሱ ነው። ሁለተኛ ለብዙ ሰዎች እድል የሚፈጥር ሰው አሁን በአብዛኛው ኦንላይን ሾፖች ራሳቸው ናቸው ገንዘብ ጀኔሬት ያደረጉትን ገንዘብ ይጠቀሙት። እኛ ግን 50-50% ከሚያቀርቡ ሰዎች ጋር እንጠቀምለ የ2%ን 50% ይወስዳሉ። 10% ደግሞ ቻርጅ ብንደረግ 50% ይወስዳሉ። እና እነዚህ አይነት ፊቸሮቻችን ልዩ ያደርጉናል። ትልቁ ግን ኦልሬዲ ኦብጀክቲቫችን ነው። ኦብጀክቲቫችን በኢትዮጵያ ደረጃ የኑሮ ውድነትን ታሪክ እናደርጋለን የሚለው ነው። እና ይህንን ካልኩኝ ከዚህ በፊት የኮንግሬስ ምንታችን ይመስል ነበር የሚለው መስከንቱ